ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ክልላዊ መሰናዶችን ይዘን ቀርበናል ተከታተሉን አክብሮት እንጋብዛለን በቀድሚያም ክልላዊ ዜናዎች ይቀርባሉ ከዜናዎቹ ጋር ሙልቀን ባልቻን ለተያዘው ክረምት ያረንጓዴ አሻራ ችግኝ ተከላ መርሃ ግብር 520 ሺህ ችግኝ መዘጋጀቱን የሆሞሻ ወረዳ ግብርናና ተፈጥሮ ሀብት ጽህፈት ቤት አስታወቀም ተጨማሪ አለን በሆሞሻ ወረዳ በዱንጋሩ ሜላ የችግኝ ጣቢያ 405 ሺህ ችግኝ መዘጋጀቱን የገለጹት የቀበሌው የተፈጥሮ ሀብት ባለሙያ አቶ በላይ ደርብ የችግኝ ጣቢያው ከቀበሌው አልፎ በወረዳው ለሚገኙ 15ቱም ቀበሌዎች እንደሚያሰራጭ አስረድተዋል። የችግኝ ጣቢያው በቀበሌው ለሚገኙ ከ60 በላይ ሴቶች የሥራ ዕድል መፍጠሩንም ባለሙያው አስረድተዋል። በችግኝ ጣቢያው የሥራ ዕድል ካገኙ የቀበሌው ነዋሪዎች መካከል ወይዘሮ አሃዲ መሐሙድና ወይዘሮ ጀማያ ሰይድ በመደበኛነት ከሚሰሩት የግብርና ሥራ ጎን ለጎን በችግኝ ጣቢያው መስራት ከጀመሩ ወዲህ በወር እስከ 1500 ብር እንደሚያገኙ ተናግረዋል። የችግኝ ጣቢያው የፈጠረላቸው የሥራ ዕድል ልጆቻቸውን ለማስተማርና የቤት ዕቃን ለማሟላት ትልቅ እገዛ እንዳደረገላቸውም ገልጸዋል። የሆሞሻ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ሐሚድ አህመድ ለክልሉ ብዙሃን መገናኛ ድርጅት እንዳስታወቁት ለዘንድሮው የችግኝ ተከላ ዘመቻ በወረዳው ባሉ 3 የችግኝ ጣቢያዎች የተለያዩ የደን ዝርያና ኢኮኖሚያዊ ጠቀሜታ ያላቸው 520 ሺህ ችግኞች መዘጋጀታቸውን አስረድተዋል። አምና በተካሄደው የችግኝ ተከላ ዘመቻም ከተተከሉ ችግኞች መካከል ከ85% በላይ መጽደቁን የጠቆሙት አቶ ሐሚድ ለተያዘው ክረምትም ለሚካሄደው መርሃ ግብርም ከወዲሁ የጉድጓድ ዝግጅት መደረጉንም ጨምረው ገልጸዋል። ኢኮኖሚያዊ ጠቀሜታና ውበትን የሚያላብሱ ከ100 ሺህ በላይ ችግኞችን ለመትከል ዝግጅት ማድረጉን የአሶሳ ዩኒቨርሲቲ አስታወቀም። ዩኒቨርሲቲው 3ኛ ዙር ያረንጓዴ አሻራ መርሃ ግብርም ትግበራ በይፋ አስጀምሯል። ታከለ ፈረደ በዩኒቨርሲቲው 3ኛ ዙር ያረንጓዴ አሻራ መርሃ ግብሩን ያስጀምሩት የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም እንዳሉት እንደ ሀገር የአየር ንብረት ለውጥ ተጽዕኖን ለመከላከልና ለመቆጣጠር ስኬት በተያዘው ክረምት 100 ሺህ ኢኮኖሚያዊ ጠቀሜታ ያላቸውን ችግኞችን ለመትከል ዝግጅት በማድረግ ወደ ተግባራዊ እንቅስቃሴ ተገብቷል ብሏል። ባለፈው ክረምት ተተክለው የጸደቁ ችግኞች ተቋሙን ጽዱና ውብ ከማድረግ ባሻገር ለመማር ማስተማር ስራ ምቹ እንዲሆን አስችሎታል ብሏል። ዩኒቨርሲቲው ባለፈው ክረምት 80 ሺህ ችግኞችን በግቢ ውስጥና ውጪ መትከሉን ያወሱት ዶክተር ከማል ከነዚህም ውስጥ ከ67 ሺህ የሚልቁት መጽደቃቸውን ጠቁመዋል። ችግኞችን መትከል ብቻ ሳይሆኑ መንከባከብ ላይ ትኩረት በማድረግ ተቋማቸው እየሰራ መሆኑን የተናገሩት ዶክተር ከማል ለዚህም የጸደቁትም ችግኞች ማሳያ ናቸው ብለዋል። ከመትከል ስራውም ባለፈም ተቋሙ በራሱ ያፈላቸው ችግኞችን ለዩኒቨርሲቲ ማህበረሰብ እንደሚያካፍልና ከሐምሌ መጀመሪያ እስከ ነሐሴ መጨረሻ 2013 ዓ.ም ድረስ ከግቢ ውጪ በተሰጣቸው ቦታ ላይ ለተከላ የተዘጋጁ ችግኞችን ለመትከል ሙሉ ዝግጅት ማጠናቀቁንም ዶክተር ከማል ጨምረው ተናግረዋል። በማስጀመሪያቸው የችግኝ ተከላ መርሃ ግብሩ ላይ ያነጋገርናቸው ተማሪዎችና የአስተዳደር ሰራተኞች በበኩላቸው በግቢ ውስጥ ችግኝ መትከሉ ከፊት ከነበረው የአየር ሁኔታ ለስራና ለመማር ማስተማር ምቹ ሁኔታ መፍጠሩን ነው የተናገሩት። በቀጣይም የተያዘው ክረምት እስኪጠናቀቅ ድረስ በችግኝ ተከላ መርሃ ግብሩ ከመሳተፍ ጎን ለጎን በመንከባከቡ ስራም ኃላፊነታቸውን እንደሚወጡ ገልጸዋል። ወርልድ ቪዥን ኢትዮጵያ ሆሞሻ አሶሳ አካባቢ ፕሮግራም ለ13 መሰረታዊ አትክልትና ፍራፍሬ ማህበራት ከ1 ሚሊዮን ብር በላይ ግምት ያለው የማንጎ መሰብሰቢያ ቁሳቁስ አበረከተም ተጨማሪ አለን። የማንጎ ምርት ጥራትን በማስጠበቅ ያርሶ አደሩን ተጠቃሚነት ለማሻሻል 3315 አባላትን ለያዙ 13 መሰረታዊ አትክልትና ፍራፍሬ ማህበራት የማንጎ ማውረጃ፣ የመወጣጫ መሰላል፣ የማጓጓዣ ካሳና ማጠራቀሚያ ኬሻ መሰራጨቱን በፕሮግራሙ የኢኮኖሚ ልማት ባለሙያ አቶ ቦጋለ ያደታ ተናግረዋል። ፕሮጀክቱ ቀደም ሲል ለማህበራቱ አባላት የግንዛቤ ማስጨበጫ ስልጠናዎችን ሲሰጥ መቆየቱን ያስታወሱት ባለሙያው መሰረታዊ ማህበራቱ በአካባቢያቸው ያለውን የማንጎ ምርት ጥራቱን በጠበቀ መልኩ በማልማትና በማጓጓዝ ለማዕከላዊ ገበያ በማቅረብ ተጠቃሚ እንዲሆኑ ከዩኒዮኖች ጋር በመቀናጀት የገበያ ትስስር ጭምር የሚያገኙበትን መንገድ እንደተመቻቸላቸው አስረድተዋል። በወርልድ ቪዥን ኢትዮጵያ የቤኒሻንጉል ጉሙዝ ድንበር ተሻጋሪ ፕሮጀክት አስተባባሪ አቶ ገለታ ጌታሁን ፕሮጀክቱ በሁለት ወረዳዎች የማንጎ ምርትን ውጤታማነት ለማሻሻል ከሚሰራቸው ተግባራት ባሻገር በባምባሲ ወረዳ የአኩሪ አተር ምርትን ለማሻሻል ለ15 መሰረታዊ የህብረት ስራ ማህበራት ዘር በማቅረብና ግንዛቤያቸውን በማሻሻል ተጠቃሚ ሲያደርግ መቆየቱን አስታውቀዋል።
ፕሮጀክቱ በሶስቱም ወረዳዎች ለችግር ይበልጥ ተጋላጭ የሆኑ ግለሰቦችን በመመልመል 60 የቁጠባ ቡድኖችን በማደራጀት እያገዛቸው እንደሚገኝም አቶ ገለታ ጨምረው ገልጸዋል። ከአውሮፓ ህብረት በተገኘ 600,000 ዩሮ በጀት ከሰኔ 2011 ዓመተ ምህረት ጀምሮ እየተተገበረ ባለው ፕሮግራም በኮሮና ወረርሽኝና በጸጥታ ስጋቶች ምክንያት መስተጓጎሎች ቢያጋጥሙም ከተለያዩ ሴክተር ተቋማትና ባለድርሻ አካላት ጋር በተፈጠረ የተጠናከረ ቅንጅት ስራዎችን በተሻለ ደረጃ ማሳካት እንደተቻለ አስተባባሪው አብራርተዋል። የማንጎ መሰብሰቢያ ቁሳቁስ የተበረከተላቸው ማህበራትም ወርልድ ቪዥን ኢትዮጵያ ሲያደርግላቸው ለነበረው ተከታታይ የግንዛቤ ፈጠራና ድጋፍ በማመስገን አሁን ላይም የረጅም ጊዜ ጥያቄያቸው የነበረው የማንጎ ምርት ጥራት ማስጠበቂያ ቁሳቁስ በማግኘታቸው ደስተኛ መሆናቸውን ተናግረዋል። ፕሮጀክቱ ባስጀመራቸው መንገድ በቀጣይ በማንጎ ምርት የተሻለ ተጠቃሚ ለመሆን ዝግጅት ማድረጋቸውን የገለጹት አርሶ አደሮቹ ሌሎች የመንግስት አካላትም ከጎናቸው በመቆም የበኩላቸውን እገዛ እንዲያደርጉላቸውም ጠይቀዋል። የአሶሳ ከተማን ጽዱና ማራኪ ማድረግ የሁሉንም ነዋሪዎች ተሳትፎ እንደሚጠይቅ ተጠቆመም። ለአሶሳ ከተማ አስተዳደር መንግስት ኮሙኒኬሽን ባህል ቱሪዝም መምሪያ ዘገባ አቡበክር ሐሰን። ያሳ ከተማ አስተዳደር ከንቲባ አቶ ኡመር መሐመድ ማንኛውም ነዋሪ ከመኖሪያ ቤቱ 20 ሜትር ድርጅቶች ደግሞ 50 ሜትር ራዲየስ አካባቢያቸው ማጽዳት እንዳለባቸው አስተዋውሰው ህብረተሰቡም ጽዳት ለራስ መሆኑ ተገንዝቦ በባለቤትነት እንዲሰራ ተቆመዋል። የከተማ ጽዳትናው በታደረጃጀት የሰው ኃይል ጥረት ብቻ ሳይሆን ያሉትን አስተባብሮ መስራት ላይም ውስንነቶች ይስተዋላሉ ያሉት ከንቲባው በቀጣይም ከተማውን የሚመጥን ስራ መስራት እንደሚጠበቅ አሳስበዋል። ያሳ ከተማ አስተዳደር ጤና መምሪያ ኃላፊ አቶ አንዋር ያሲን በበኩላቸው ወቅቱ የክረምት መግቢያ በመሆኑ በየቦታው የሚከማቹ ቆሻሻዎች የከተማው ውበትን ከማበላሸት ባለፈ ህብረተሰቡን ለተላላፊ በሽታዎች የሚያጋልጡ በመሆኑ በመንግስት ሰራተኛው የተጀመረው የጽዳት ስራ ህብረተሰቡ በማስተባበር መስራት ይገባል ብለዋል። ያሳ ከተማ አስተዳደር መምሪያዎችና በከተማ አስተዳደሩ ስር የሚገኙ የሁለቱ ወረዳዎች አመራሮችና ሰራተኞች ባካሄዱት የጽዳት ዘመቻ ላይ ከተሳተፉ ሰራተኞች መካከል ወይዘሮ ፈቲያ ሙዘይን ከተማዋን ውብና ጽዱ ማድረግ የሁሉም ነዋሪ ኃላፊነት እንደሆነ ጠቅሰው ይህንን ኃላፊነታቸውን ለመወጣት በመርሃ ግብሩ ላይ እየተሳተፉ እንደሚገኙ ተናግረዋል። መረጃውን ያደረሰን የአሶሳ ከተማ አስተዳደር መንግስት ኮሙኒኬሽን ባህል ቱሪዝም መምሪያ ነው። የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህ ይመስሉ ነበር። ቀሪ የቤቢ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም ጊዜ ተመኘን።